ሰላም ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ እንደምታዩት በጣም ቆንጆ ለስላሳ የሚጣፍጥ ዳቦ ያለ ዘይት፣ ያለ ቅቤ፣ ያለ እንቁላል እናዘጋጃለን። እንዲሁም ደግሞ የአትክልት ጥብስ በቀይስር በጥቅልጎመንና በካሮት የሚዘጋጅ የአትክልት ጥብስ አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ዳቦን ለማዘጋጀት 4 ኩባያ የፍርኖ ዱቄት፣ 1 ኩባያ ከግማሽ ሞቅ ያለ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳር እና 4 የሾርባ ማንኪያ ዘይት ተጠቅሜያለሁ። በመጀመሪያ ውሃው ላይ እርሾውንና ስኳሩን ጨምሬ በደንብ አዋህጄ ከድኜ ለአንድ 5-10 ደቂቃ ኩፍ እንዲል እርሾ አስቀምጠዋለሁ። እሺ እርሾው ኩፍ ብሎልኛል። አሁን የፍርኖ ዱቄቱ ላይ ጨውንና ዘይቱን እና ያዘጋጀነውን እርሾ ጨምረን በደንብ አድርገን እናሸዋለን። ቆንጆ ልስልስ ያለ ሊጥ እንዲሆንልን በደንብ አድርገን ማሸት ይኖርብናል ማለት ነው። እና በደንብ አሽቸው ተመልሼ እመጣለሁ። እሺ እንደምታዩት በደንብ አሽቸው ተመልሻለሁ። ከዛም ትንሽ ዘይት አደርግና ያው ላስቲክ የምሸፍነው ላይ እንዳይጣበቅ በላስቲክ እና በጨርቅ በደንብ ሸፍኜ ሞቅ ያለ ቦታ ደብል እስኪሆን ሊጡ አስቀምጠዋለሁ። ወደ 1 ሰዓት የሚሆን ያህል ቢፈጅ ነው። እሺ ከ1 ሰዓት በኋላ ይሄው እንደዚህ ሊጡ በደንብ ኩፍ ብሏል። አሁን ወደ ታች እመልሰዋለሁ። ከዛም ኦቨን የማስገባውን እቃ ላይ ትንሽ ዘይት አደርግና እንዲህ ካዳረስኩ በኋላ ሊጡን እዛ ላይ አድርጌ እጠፈጥፈዋለሁ ማለት ነው። ከፈለጋችሁ በመዳመጫ መዳመጥ ትችላላችሁ። ከዛ ተመልሶ ብድግ እንዲልልኝ ለአንድ 30 ደቂቃ ሸፍኜ ያስቀምጠዋለሁ። ይሄው ከ30 ደቂቃ በኋላ እንዲሆኗልና እኔ በእጄ እንዲህ ቅርጽ አውጥቼበታለሁ። የአበባ አይነት ቅርጽ ያው የፈለጋችሁትን አይነት ቅርጽ ማውጣት ትችላላችሁ ማለት ነው። እና ኦቨኔን ይሄን እስካዘጋጅ በ350 ዲግሪ ያሞኩት ነው። ከዛም በዘይት በስሱ ከላይ ቦርሼ ጥቁር ቅመም ከላይ ነስንሼበታለሁ። ጥቁር ቅመሙን አለማድረግም ትችላላችሁ፣ ያው ስለሚያምር ነው እንጂ ዳቦ ሲበስል እየረገፈ ይወድቃል እና ጀስት ለመልክ ያህል ነው። እና ለ30 ደቂቃ አብስዬው ይሄው እንዲህ ቆንጆ ሆኖ በስሎልኛል። በጣም ነው የሚያምረው። ሽታው በጣም ልዩ ነው እና ደግሞ በጣም ልስልስ ያለ ዳቦ ነው። ለመስራትም ደግሞ ቀላል ነው። ትወዱታላችሁ፣ ሞክሩት። አሁን ደግሞ ይሄንን ጤነኛ የሆነ የአትክልት ጥብስ እናዘጋጃለን። አብራችሁን ቆዩ። ለመስራት የተጠቀምኳቸውን ከታትፌ አጣጥቤ አዘጋጃለሁ። የአንድ ጥቅል ጎመን ሩቡን የሚሆን 2 ካሮት፣ 1 ሽንኩርት፣ 3 ቀይስር፣ ወደ 8 ፍሬ የሚሆን ነጭ ሽንኩርትና 2 ቃሪያ፣ ዘይት፣ ጨውና ቁንዶ በርበሬን የተጠቀምኩት። ያው መጠኑን እናንተ በምትፈልጉት መጨመር መቀነስ ትችላላችሁ ማለት ነው። አሁን የምሰራበት ድስት ላይ ዘይት አድርጌ ትንሽ አሞቅና ሽንኩርቱን ጨምረዋለሁ። ከዛም ለአንድ 2 ደቂቃ የሚሆን ብቻውን ሽንኩርቱን ከጠበስኩት በኋላ ቀይስሩን ጨምራለሁ። እና ከቀይስሩ ጋር ደግሞ እጠብሰዋለሁ ማለት ነው።
እያማሰልኩኝ ቀይስሩን ከሽንኩርቱ ጋር ብቻውን ከጠበስኩት በኋላ አሁን ካሮቱን ጨምራለሁ፣ ነጭ ሽንኩርት ጨምራለሁ እና አብሬ አበስለዋለሁ። ያው ጥቅልጎመን ብዙ ስለማይፈጅ ለመብሰል መጀመሪያ ካሮቱና ቀይስሩ ከበሰለልኝ በኋላ ነው ጥቅልጎመኑን የምጨምረው። እሺ አሁን ጥቅልጎመኑን ጨምረዋለሁ። ከዛም ጨውና ቁንዶ በርበሬ ያው የሚበቃንን ያህል እናደርጋለን እና ከድነን እናበስለዋለን። ለትንሽ ደቂቃ ነው ሙክክ እስኪል ድረስ እናበስለው። አሁን ይበቃዋል ተመልካቾቼ። ቃሪያዬን ጨምሬ እሳቱን አጠፋለሁ ማለት ነው እና ይሄው ይሄንን ይመስላል። በጣም የሚጣፍጥ ለመስራትም ቀላል የሆነ ጤናማ የሆነ ከፈለግን በእንጀራ ከፈለግን በዳቦ ልንመገበው የምንችል የአትክልት ጥብስ ነው። ትወዱታላችሁ፣ ሞክሩት። አስተያየትም ደግሞ ካላችሁ ጻፉልኝ እና ስለተመለከታችሁኝ እጅግ አርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።